ይስጥልን ከኢሳት አዲስ አበባ ስቱዲዮ ዜና እናሰማለን ከዜናዎቹ ጋር መልክተ ዮሐንስ ነኝ በአፋር ለውጥ ፈላጊ ወጣቶች የመልካም አስተዳደር ጥያቄያቸው አሁንም እንደቀጠለ ነው በአፋር ሳይታ ወረዳ ጥያቄያችን ይመለስ ሲሉ ዛሬ የሰላማዊ ሰልፍ አካሂደዋል እጅጋየው ካሳ ተጨማሪ አላት ዛሬ በአፋሩ አሳይታ ወረዳ በተደረገው ሰላማዊ ሰልፍ አፋር ባላት ተፈጥሯዊ ሀብት የአፋር ህዝብ ተጠቃሚ አይደለም እኛ የአፋር ህዝቦች ለውጡን ብንደግፍም ዛሬም የመልካም አስተዳደር ጥያቄያችን እንዲመለስልን እንፈልጋለን ሲሉ ጠይቀዋል በቅርቡ በአፋር በተለያዩ ወረዳዎች ላይ ጥያቄያቸውን ሰልፍ በመውጣት ሲጠይቁ የነበሩት ወጣቶች የደረሰባቸው ጉዳት የሚታወስ ቢሆንም ዛሬ ግን በሰላማዊ መንገድ ጥያቄያቸውን በአግባቡ ማቅረብ እንደቻሉ ሰልፉ ላይ የነበረው አህመድ ኑር የተባለ ወጣት በስልክ ጠይቀን አግኝተነዋል ነው

አሳር ያን አቀለ እስካሁን ድረስ ወጣቶቹ ከፊታቸው በሚጠብቁት ጉባኤ ላይ ጥያቄያቸውን አንስተው መፍትሄ ሊሰጣቸው እንደሚችሉ ና ለውጡን ተከትሎ አዲስ የመልካም ማስተደር ጥያቄያችን ምላሽ ያገኛል ብለው እንደሚጠብቁም ለማወቅ ችለናል ኢትዮጵያ ለአፍሪካውያን የመዳረሻ ቪዛ አገልግሎት መጀመሯ በርካታ መልካም ነገሮችን ይዞ እንደሚመጣ ተገለጸ ሆኖም ግን አገልግሎቱ በደህንነትና በጸጥታ መዋቅር ካልተደገፈ ስጋትም እንዳለው ተነግሯል ለዝርዝሩ በረከት ዘላለም የአፍሪካ ህብረት አባል ሀገራት በአጀንዳ 263 አህጉሪቱ ለአህጉሪቱ ህዝቦች ነፃ የመዳረሻ ቀጠና መሆን እንዳለባት አልመው የስምምነት ፊርማቸውን አኑረዋል ኢትዮጵያም የህብረቱ መቀመጫ በመሆኗና ሐሳቡ ተስማምቶኛል በማለት ለአፍሪካውያን የመዳረሻ ቪዛ አገልግሎትን መስጠት ጀምራለች ለቪዛው እንደ ቅድመ ሁኔታ የተቀመጡትን ነጥቦች የኢሚግሬሽንና የዜግነት ጉዳይ ዋና መምሪያ የህዝብ ግንኙነት ኃላፊ አቶ ስለሺ ደምሰው ተከታዩን ለኢሳት ገልጸዋል አሁን የተጀምረው የመዳረሻ ቪዛ በዋናነት ለአፍሪካ ህብረት አባል አገራት ዜጎች የተከፈተ ነው ከ54 ቱም የአፍሪካ ሀገራት ወደ ኢትዮጵያ መምጣት የሚፈልግ ማንኛውም አፍሪካዊ ኢትዮጵያ ለመግባት አሳማኝ ምክንያትና እስካለው ድረስ በደረሰበት ሰዓት ቪዛ የሚሰጥበት ና ወደ ሀገር ውስጥ ገብቶ የመጣበትን አላማ የሚያሳካበት የቪዛ ስጣት ስርዓት ማለት ነው በአፍሪካ አንዳንድ ሀገራት በንጽጽር የተሻለ የሥራ ድል ይገኝባቸዋል ተብለው ወደሚታመንባቸው ቀጠናዎች የሚኖረው የአፍሪካውያን ፍልሰት ጥቅምን መሰረት ያደረገ ግጭት ሊፈጥር እንደሚችልም ባለሙያዎች ይጽፋሉ ከዚህ ባለፈም የተሻለ ጥቅምን ፍለጋ ከአንደኛው የአፍሪካ ሀገር ወደ ሌላኛው በሚደረገው ነፃ የመዳረሻ ቪዛ እንቅስቃሴ የተማረ የሰው ኃይል ፍልሰትን በመጨመር አህጉሪቱ ፈተና ውስጥ እንደምትገባም የዘርፉ ባለሙያዎች ይተነትናሉ ይህን በመመርኮዝ ለዋና መምሪያው የህዝብ ግንኙነት ኃላፊ ኢትዮጵያ በጀመረችው የመዳረሻ ቪዛ አገልግሎት በአፍሪካዊነት ተገን ወደ ሀገር ቤት የሚገቡ ሰዎች ሽብርተኝነትን ለማስፋፋትና እኩይ ሀሳቦቻቸውን ለመተግበር በራ አይከፍትላቸውም ወይ ስንል ጥያቄን አቅርበናል የመምሪያው የህዝብ ግንኙነት ኃላፊም የመዳረሻ ቪዛ አገልግሎት ሲጀመር የጸጥታና የደህንነት ስራዎች ቆመዋል ማለት አይደለም ሲሉ ለይሳት ገልጸዋል የእኛ ትልቁ አላማ የሰዎችን እንቅስቃሴ ቀላል ማድረግ ነው ሰዎች ከሀገር ሀገር ተንቀሳቅሰው ሊፈጠር የሚችል ግጭት ባይኖር እንምርጣለን ግን ደግሞ ግጭት እንደሚኖር አስበህ ሰዎችን እንዳይንቀሳቀሱ ማድረግ አትችልም ግጭት ሰዎች ስለተንቀሳቀሱ ብቻም ሊፈጠር አይችልም እዛ ውስጥ ባለ ሶሳይቲም ጭምር ሊፈጠር ይችላል ዋናው ነገር ግጭትን ለማስወገድ ህብረተሰቡ ግጭትን እንዲጠላ ሰላምን እንዲናፍቅ ሰላምን ኢምብሬስ እንዲያደረግ ማስተማሩ ለዛ ሞቢላይዝ ማድረጉ ነው ትልቁ ነገር የሚሆነው እና ኢንፊሮፍ ግጭትና መሰል ነገሮች ዜኖፎቢያን ጨምሮ ሰዎች እንዳይንቀሳቀሱ አታቅድም በተለይ አሁን ባለንበት ዘመን ሊገራይትም ነው ሰዎች እንዲንቀሳቀሱ በሀገር ውስጥ የሚሆን ከሀገር ውጭ እንዲንቀሳቀሱ መፍቀር ሊጋራ ነው ይህ በእንዲ እንዳለ በተቋሙ ላይ ከሚነሱ ሌሎች ጉዳዮች አንዱ በፓስፖርትና ተያያዥ የጉዞ አገልግሎት አሰጣጥ ላይ ያለው ክፍተት ነው ይህን ክፍተት ለመሙላት ተቋሙ ያለበትን ተግዳሮትና ተስፋዎቹን በምክትል ዲሬክተሩ አቶ መንግስቱ አለማየው በኩል ተገልጾልናል ከፍተኛ ጥረት ነው እያደረግን የምንገኘው በነገራችን ላይ ፓስፖርት ና ሌሎች የሚስጥራዊ ህትመቶች የምንጠቀምባቸው ግባቶች ከተለያዩ ሀገሮች ነው የምናመስመጣቸው መጣቸው ከአሜሪካ ና ከፈረንሳይ ይህም የሴኪሪቲ የምንሰጠው ዶኩመንት የሴኪሪቲ አቅሙ ወይም ሚስጥራዊነቱ ጠንከር እንዴል በቀላሉ ፎርጅድ እንዳይሰራ ተመሳስሎ እንዳይሰራ ብቻ ሳይሆን ደግሞ እዛው ላይ ያሉ ዶኩመንቶችም ስርዝ ድልዝ እንዳይኖራቸው ለማድረግ አለም አቀፍ ደረጃውን በጠበቀ መልኩ ስለሆነ የምናትመው አስገዳጅም የአይካው አስገዳጅ ሁኔታም ስላለ በፈለግ ነው ሰዓት ከፈለግ ነው ቦታ መግዛት አንችልም ውስን የሆኑ አለም አቀፍ ኩባንያዎች ናቸው ገበያ ላይ ያሉት ስለዚህ በየሶስት አመቱ በሚወጣ ጫራታ ነው ይህን እያደረግን ያለ ነው እነዚህን ካምፓኒው የፈለግ ነው ጊዜ አለመቀየራችን አንድ ነገር ሆኖ የውጭ ምንዛሬም በፈለግነው ጊዜ ያለማግኘትም ሁለተኛ ችግር ይሆናል አረበኞች ግንቦት ሰባት ለአንድነትና ለዲሞክራሲ ንቅናቄ ሰላማዊ የፖለቲካ ትግሉን አጠናክሮ መቀጠል እንዲያስችል ድርጅታዊ መዋቅር መዘርጋቱን አስታወቀ ጅጋየው ካሳ እንደሚከተለው ታቀርበዋለች የንቅናቄው የድርጅት ጉዳይ ጊዜ አስተባባሪ አቶ ቸኮል ጌታው እንደገለጹት አርበኞች ግንቦት ሰባት ለአንድነትና ለዲሞክራሲ በሀገሪቷ ውስጥ እያደረገ ያለው የፖለቲካ ትግሉን አጠናክሮ መቀጠል እንዲያስችለው በተለያዩ የሀገሪቷ ክልል መዋቅሬ ዝርጋታ አድርጓል ብለዋል በአማራ ክልል በሰሜንና ደቡብ ጎንደር በምስራቅና ምዕራብ ጎጃም በአዊ ዞን በሰሜን ሸዋ በደቡብና ሰሜን ወሎ ዋገምራ በደቡብ ኢትዮጵያ በተለያዩ ዞኖች ላይ በኦሮሚያ በአዲስ አበባ በድሬዶ አስተዳደር እንዲሁም ባህረር ክልል መዋቅር መዘርጋቱ አዲስ ለሚመሰረተው ፓርቲ ይረዳል ያሉት አቶ ቸኮል የድርጅቱን መዋቅር ከዞን ወረዳ እስከ ቀበሌ ድረስ አባላቶችን በማደራጀት ና ጊዜ አስተባባሪዎችን በመምረጥ የሰላማዊ ትግል ሂደቱን አሳልጦ ይቀጥላል ብለዋል ንቅናቄው በቀጣይ በተቀሩት የኢትዮጵያ ክልሎች ላይ መዋቅራዊ ዝርጋታውን አጠናክሮ እንደሚቀጥልም አስተባባሪው ጨምረው ገልጸዋል የውጭ ዜና በዩናይትድ ስቴት በተደረገ የአጋማሽ ምርጫ ዲሞክራቶች አብላጫውን ድምፅ አግኝተዋል ብሩክሽ ሽመልስ ተጨማሪ ያለው በዩናይትድ ስቴትስ ኦፍ አሜሪካ በተካሄደ የዘመን አጋማሽ ምርጫ ዲሞክራቶች የህዝብ ተወካይ ምክር ቤት አብዛኛውን ድምፅ ያገኙ ሲሆን ሪፑብሊካን ፓርቲ የሴኔቱን አብላጫ ድምፅ አግኝተዋል ፕሬዚዳንት ትራምፕ የሴኔት መቀመጫውን ማሸነፋቸውን ተከትሎ ባስተላለፉት መልእክት በ15 ዓመት የዘመን አጋማሽ የአሜሪካ ምርጫ ስልጣኑን የያዘው ፓርቲ አምስት ጊዜ ብቻ ማሸነፉን ገልጸው የዛሬው ድል ትልቅ ስኬት ነው ብለዋል ዲሞክራቶች በታችኛው ምክር ቤት አብላጫውን ድምፅ ያገኙት ከ ዓመት በኋላ ለመጀመሪያ ጊዜ መሆኑም ታውቋል ዲሞክራቶች አብላጫውን ድምፅ ማግኘታቸውን ተከትሎ ከ8 ዓመት ቆይታ ጊዜ በኋላ ምክር ቤቱ የሪፑብሊካን ፓርቲ ተወካይ የሆኑትን የፕሬዝዳንት ዶናልድ ትራምፕ አጀንዳዎች ተግባራዊ እንዳይሆኑ ፈተና እንደሚሆኑም ይጠበቃል ቢቢሲ በዘገባው የ29 ዓመቷ ዲሞክራት አሌክሳንደሪያ በእድሜ ትንሽ ወጣቷ የሴኔት አባል ሆነ መመረጧና ና ዲሞክራት ኢሃን ኡመር ና ረሺዳ ታሊብ በሚኒሶታ ና ሚቺጋን የመጀመሪያዎቹ ሙስሊም ሴቶች ለህግ መወሰኛ ምክር ቤት መመረጣቸውን የዘንድሮ የዘመን አጋማሽ የአሜሪካ ምርጫ ለየት ያደርገዋል ሲል ዘግቧል በዶናልድ ትራምፕ የስልጣን ዘመን እስካሁን ባልተለመደ መልኩ በዩናይት ስቴትስ ኦፍ አሜሪካ የዘመን አጋማሽ ምርጫ ከ100 ሚሊዮን በላይ የሚሆኑ አሜሪካውያን በምርጫው ተሳትፈዋል ለዚህ የዘመን አጋማሽ ምርጫ አሜሪካ 5.2 ቢሊዮን ዶላር ለምርጫ ቅስቀሳ መዋሏም ታውቋል ለሰዓቱ የነበሩን ዜናዎች እነዚህ ነበሩ ከቀሪ የሂሳብ ዝግጅቶች ጋር መልካም ቆይታ